የሕዳሴው ግድብ ኢትዮጵያዊያን የጥንቱን ገናና ስልጣኔ እያስቀጠለ ስለመሆኑ አንድ ማሳያ መሆኑን ተገለጸ። ዲያቆን ዳንኤል ክብረትና ጀነራል ካሳይ ጨመዳ በወቅታዊ ሀገራዊ ጉዳይ ላይ ከእዚያ ባደረጉት ቃለ መጠይቅ በዚህ ወቅት የግድቡ ግንባታ ስራ ከመጠናቀቁ በፊት ሁሉም ሰው ለአባይ ግድብ የታሪክ አሻራውን ማስቀመጥ እንዳለበት መልእክት አስተላልፈዋል። የሕዳሴው ግድብ እንደ ላሊበላ፣ ጀጎል፣ አልነጃሽ፣ አክሱምና ሌሎች የጥንት የኢትዮጵያ ስልጣኔ መገለጫዎች ሁሉ የአሁኑ ትውልድ ወደፊት የሚመሰገንበትና የሚወሳበት ታሪክ መሆኑንም አስተያየት ሰጪዎች ተናግሯል። ዲያቆን ዳንኤል ክብረት በዚህ ወቅት እንዳሉት የሕዳሴው ግድብ የኢትዮጵያ ሕዝብ የ700 ዓመት ጥያቄና የቀጣይ ትውልድ መመኪያ ነው። ኢትዮጵያውያን ጥንት የዓለም ስልጣኔ ሳይጀምር ስልጣኔን ያስተማሩ መሆናቸውንና አሁንም በዚያ የስልጣኔ ጎዳና እየተጓዙ መሆናቸውን ግድቡ አንድ ማሳያም ነው ብለዋል። በግድቡ ግንባታ ላይ መሳተፍ ቀጣይ የሚወለደው ልጅ የኔ አባት በዚህ ስራ ላይ አሻራውን አለበት ብሎ እንዲኮራ ያደርጋል፣ አለመሳተፍ ደግሞ ለማይሽር ጸጸት እንደሚዳረግ ነው የገለጹት። የአባይ ግድብ የኤሌክትሪክ ምንጭነቱ ብቻ አይደለም፣ ለኔ አንደኛ የዘመናት የኢትዮጵያን ጥያቄ መልስ ነው። ሁለተኛ ለኔ አክሱም፣ ላሊበላ፣ ጀጎል ምን ይያል ምን ነው አሁን የኛ ምዕራፍ ነው። የቻለ ግድቡን እየሰራ ነው ቦታው ላይ ተገኝቶ። ከዛ ያለፉት በአለም አቀፍ መድረክ እየተደራደሩ እየተከራከሩ ነው። ሌሎቹ በየሚዲያው ቀርበው ዓለምን እያስረዱ ነው። ሌሎቹ ደግሞ ያለንን ይዘን መስጠት ነው። አንድ ኢትዮጵያኖች ተሰባስበናል። ቆራጥ አመራር መንግስታችን ሰጥቷል። ሙያ በልብ ነው። ነሱ ይለፍልፉ እኛ መስራት ነው። በአሁኑ ወቅት የግድቡ ግንባታ ስራ ለመጠናቀቅ መቃረቡ ደግሞ ሁሉም ሰው በሞራል እንዲሳተፍ የሚያደርግ መሆኑንም አስተያየት ሰጪዎቹ ተናግሯል። ግድቡ ኢትዮጵያውያን በቀጣይም ከዚህ የበለጠ ታሪክ መስራት እንደሚችሉ ማሳያ መሆኑንና ለዚህም እያንዳንዱ ዜጋ ከሚያደርገው ድጋፍ በተጨማሪ አንድነቱንና አገራዊ ስሜቱን ይዞ መቀጠል እንዳለበትም መልእክት አስተላልፏል። እኔ እንደውም ይቆጨዋል ወደፊት ብዬ የማስበው ማንዶ ተቀልህ ለአባይ 5 ሳንቲም ሳያበረክት የቀረሰው ያልቅና አባይ አርኩም ይሄድና ሶልዲውም ያልቅና ያስተዛዝበናል ይሄ ቀን ያልፍና እንዳለችው ያልቅና የእኔ ታሪክ ብለህ ለመጥራት በኋላ የሚቸገር ሰው እንዳይኖር ቀጣዩ ልጅ አባይ እስቲ አምጣ የከረክፈልክበትን ብሎ አባቱን ሲጠይቀው አይ በዚያ ጊዜ እኮ እኔ እነንትናን ሰምቼ ሳልከፍል ቀሩ ቢል የሚመጣው ሀፍረት የሚመጣው ሰቀቀን ነው የሚታየኝ እንጂ ያልቃል። ምንም ኢትዮጵያውያን እንኳን እንደዚህ ሰርተውት ማለቁ የማይቀር ነው። ከዚህ በላይ ገና ብዙ ነገር እንሰራለን እኛ። አቅምም የላቸውም እኛ ጋር ለመድረስ የጀመርነውን ነገር ቀጥ ብለን ወደፊት መሄድ ነው። በቃ ከኛ የሚፈልገው ይሄን ነው፣ አንድነት፣ ህብረት። ደግሞ የሕዳሴ ግድብ እኮ ያለ ምክንያትም ነው መሰለኝ። አሁን እሱ እንዳለቀ ኢትዮጵያ ስንት ነገር ስትሰራ ታያለ ከዛ በኋላ።